ከ51 ከመቶ በላይ የአክሲዮን ትርፍ ከአያት ያለ ስራ የተቀመጠ ገንዘብ ኪሳራ ነው። ንግድም ቢሆን ላይዋጣ ይችላል። ባለፈው አመት ከአያት ሪል ስቴት የ1 ሚሊዮን ብር አክሲዮን የገዙ ግን 513800 ብር የትርፍ ድርሻ ተከፍሏቸዋል። ለጥሬቃ ቅርቦት ለቤት ክራይ ለሰራተኛ ደሞዝና ለሌሎችም አስተዳደራዊ ወጪዎች ሳይጨነቁ ጥሪቶን በአመት ከግማሽ በላይ ያሳድጉ። በሚገዙት አክሲዮን የሪል ስቴት ብቻ ሳይሆን የማርብል ብሎኬትና ጠጠር ማምረቻዎችን ጨምሮ የ8 ትርፋማ ድርጅቶችን ባለቤት ይሆናሉ። ቀድመ ክፍያ 40 ከመቶ ሲሆን ቀሪው 60 ከመቶ በ3 አመት የሚከፈል ነው። ከፍተኛ ትርፍ የሚያስገኘውን የአያት አክሲዮን ገዝተው ገንዘቦን ከግሽበት ይታደጉ። የአያት አክሲዮን ልጆቹን ጨምሮ ለቤተሰብና ወዳጅ ዘመድ በስጦታ ቢያበረክቱት የሚያስመሰግን ነው። አሁኑኑ በ0911527956 ደውለው የድርጅቱን የገበያና ሽያጭ ስራ አስኪያጅ በቀጥታ ያነጋግሩ። በአካል መምጣት ከመረጡም 22 ጌታውን በሻንጻ 3ኛ ፎቅ አያት ዞሮ መግቢያዬ